ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين. يا معنى دعاء سهلك يا عسامة سقام بالله سم جيك بتعم روح بجيك بتعم عزيم بخونه قرآن مئرافولت قطر عند متو سبع سوست بأنان تلاي ارمي هذا الرقو بكتن دمن يا عسامة سقاننا بأرسو مارد كالله سم ليلايتن السابتن نقر بيتشانو خينزير مالد عسامة مالد سيهون يا عسامة استني من دبوست የሚመደቡ ጉንዳንሰሳ እርያና ከርከሮ ናቸው። አሳማ ሴራም ፕሮቲኖችን ስለያዘ ስጋው በሰውነት ውስጥ የአለርጂን ሂደት የሚያንቀቁ አልቡሚንና አሚኖ ግሎቡሊን አላቸው። በዚህም ግልጽ ምክንያት አካላችን በጣም ብዙ ጎጂ ባክቴሪያዎችንና ጥገኛ ተውሳኮች ይዛል። በአሳማ የጡንቻ ህብረ ህዋሳት ውስጥ የሚገኙ ጎጂ ባክቴሪያዎችና ጥገኛ ተውሳኮች ሰው ያሳማ ስጋ ሲበላ ወደ ልቡ ጡንቻ ውስጥ ዘልቀው በመግባት ይራቡና በዚህም ለህይወቱ አስኪ ሁኔታን ያስከትሉበታል። አምላካችን አላህ Subhanahu Wa Ta'ala ሰውን የሚጎዳው ይህንን ያሳማ ስጋ መብላትን ከልክሏል። ቁርአን ምዕራፍ 2 ቁጥር 173 በእናንተ ላይ እርም ያደረገው በክትን ደምን ያሳማ ስጋንና በእርሱ ማረድ ከአላህ ስም ሌላ የተነሳበትን ነገር ብቻ ነው። ቁርአን ምዕራፍ 16 ቁጥር 115 በእናንተ ላይ እርም ያደረገው በክትን ደምን ያሳማን ስጋንና ያንን በመታረድ ጊዜ በእርሱ ከአላህ ስም ሌላ የተነሳበትን ብቻ ነው። ቁርአን ምዕራፍ 6 ቁጥር 145 በላቸው ወደኔ በተወረደው ውስጥ በክት ወይም ፈሳሽ ደምን ወይም ያሳማ ስጋን እርሱ ርኩስ ነውና ወይም በአመጽ ከአላህ ስም ሌላ በእርሱ ላይ የተወሳበትን ካልሆነ በስተቀር በሚመገበው ተመጋቢ ላይ እርም የሆነ ነገር አላገኝም። حرم ማለት የተከለከለ ማለት ነው። ይህ ክልከላ እኛን ስለሚጎዳን እንጂ አንድ ሰው በረሃብ ምክንያት ሞት አፋፍ ላይ ቢሆን መብላቱ ሙባህ ነው። ለመብላት የተገደደ ሰውም በርሱ ላይ ኃጢአት የለበትም። አምላካችን አላህ Subhanahu Wa Ta'ala ለነብያችን ሰለላሁ ዐለይሂ ወሰለም ወማ ካነሳው ሶስት ነገሮች አንዱ የተገደዱበትን ነገር ነው። ቁርአን ምዕራፍ 2 ቁጥር 173 ሽፍታና ወሰናላፊ ሳይሆን ለመብላት የተገደደ ሰውም በርሱ ላይ ኃጢአት የለበትም። አላህ መሃሪ አዛይ ነውና። ቁርአን ምዕራፍ 16 ቁጥር 115 አመጸኛም ወይም ወሰናላፊ ሳይሆን ለመብላት የተገደደ ሰው ይፈቀድለታል። አላህ መሃሪ አዛይ ነውና። ቁርአን ምዕራፍ 6 ቁጥር 145 አመጸኛና ወሰን ያለፈ ሳይሆንም የተገደደ ሰው ከተወሱት ይበላ ኃጢአት የለበትም። ጌታ መሃሪ አዛይ ነውና። ሱናን ኢብኑ ማጃህ መጽሐፍ 10 ሐዲስ ቁጥር 2123 ኢብኑ አባስ እንደተረከው ነብዩም ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ አላህ በኡማይ ላይ ስህተት መርሳትና የተገደዱበትን ነገር አንስቷል። ነገር ግን ከኢትዮጵያ ኦርቶዶክስ ውጪ ያሉት የክርስትና እምነት ተከታዮች ያሳማ ስጋ መብላትን ሐላል አድርገዋል። ቅሉ ግን በባይብልም ቢሆን ያሳማ ስጋ መብላት ሐራም ነው። ዘሌዋውያን ምዕራፍ 11 ቁጥር 7 ሪያም ሰኮናው ተሰንጥቋል። ነገር ግን ስለማያመሰኳ በእናንተ ዘንድርኩስ ነው። ዘዳግም 14:8 ሪያም ሰኮናው ስለተሰነጠቀ ነገር ግን ስለማያመሰኳ እርሱ ለእናንተ ርኩስ ነው።
ስጋውን አትብሉ በድንም አትንኩ ስጋውን አትብሉ የሚለው ክርከላ ይሰመርበት የእርያን ስጋ የሚበሉ ግን በጀሃነም በአንድነት ይጠፋሉ ኢሳይያስ 66:17 የእርያን ስጋ አጸያፊ ነገርን አይጠንም የሚበሉ በአንድነት ይጠፋሉ ይላል ያህዌ የክርስትና እምነት ተከታዮች እነዚህን አናቀጽ ስንሰጣቸው የእርያን ስጋ በአዲስ ኪዳን ተፈቅዷል ይላሉ ነገር ግን መፈቀዱን የሚያሳይ አንድም ጥቅስ አያመጡም ማቴዎስ 15:11 ሰውን የሚያረክሰው ወደ አፍም ይገባ አይደለም ከአፍም ይወጣው ግን ሰውን የሚያረክሰው ይህ ነው አላቸው አንደኛ ጢሞቴዎስ 4:4 እግዚአብሔር የፈጠረው ሁሉ መልካም ነውና ከመስጋናም ጋር ይቀበሉት የሚጣል ምንም የለም እነዚህ ሁለት አናቅጽ ላይ አንጻራዊ ንግግር እንጂ ወደ አፍ የሚገባ የሚያረክሱ ለጣዖት የተሰዋ ምግብ ደም መብላት የታነቀ እንስሳ ሐራም ናቸው አንደኛ ቆሮንቶስ 10:28 ማንም ግን ይህ ለጣዖት የተሰዋ ነው ቢላችሁ ከዚያ ካስታወቃችሁና ከህሊና የተነሳ አትብሉ ራይ 2:14 ዳሩ ግን ለጣዖት የታረደውን እንዲበሉና እንዲሰየሰኑ በእስራኤል ልጆች ፊት ማሰናከያ ሊያኖርባቸው ባላቀን ያስተማረ የበለዓምን ትምህርት የሚጠብቁ በዚያ ካንተ ጋር ስላሉ የምነቅፍብህ ጥቂት ነገር አለኝ የሐዋርያት ሥራ 15:20 ነገር ግን ከጣዖት ርኩሰት ከዘሙት ከታነቀም ከደምም ይርቁ ዘንድ እንድንጽፍላቸው እቆርጣለሁ የሐዋርያት ሥራ 21:25 አምነው ስለነበሩ አህዛብ ግን ለጣዖት ከተሰዋ ከደምም ከታነቀም ከዘሙትም ነፍሳቸው እንዲጠብቁ ፈርደን እኛ ጽፈንላቸዋል ሰውን የሚያረክሰው ወደ አፍም ይገባ ለጣዖታት የተሰዋ ምግብ ደም መብላት የታነቀ እንስሳ አያካትትምን ከመስጋናም ጋር ቢቀበሉት ለጣዖት የተሰዋ ምግብ ደም መብላት የታነቀ እንስሳ የሚጣል የለምን አይ ኢየሱስ አያረክስም ያለው እጅ ሳይታጠቡ መብላትን እንጂ ርኩስ ነው የተባሉትን ምግብ አይደለም ጳውሎስ የሚጣል የለም ያለው መልካም ምግብን ነው ካላችሁ እንግዲያውስ ያሳማ ስጋ የተፈቀደበት አንድም ጥቅስ መቼም ልታመጡ አትችሉም የማታውቁትን ነገር መናገር ዳፋውና ጦሱ ለራስ ነው ስለዚህ ጨርቄንና ማቄን ሳትሉ ያሳማ ስጋ ሐራም መሆኑ ብትቀበሉ ይሻላል አላህ ሂዳያ ይስጣችሁ ለኛም ጸናቱን ይስጠን አሜን ወንድም ወሂድ ዑመር